ሰላም ሰላም፣ እንዴት ናችሁ የሊማት ቤተሰቦች? ዛሬ የእንጀራ ከመጋገራችን በፊት ሊጥ ከማቡካት ጀምሮ ያለውን ሙሉ ሂደት በሊማታችን የምንመለከተው ይሆናል። እዚህ ጋር እንደምትመለከቱት ለማቡካት እንዲጠቅመኝ ጎድጎድ ያለ ድስት አዘጋጅቻለሁ። እዚህ ጋር 1 ኪሎ ግራም ነጭ ጤፍ ነው ያዘጋጀሁት። ያው ጥሩ በሆነ መልኩ የተዘጋጀ የነጭ ጤፍ 1 ኪሎ ግራም በአማካኝ ከ6 እስከ 7 እንጀራ ሊወጣ ይችላል። ነገር ግን አነስ ካረጋችሁት ወይም ሳሳ ከተደረገ ከዛም በላይ ሊሆን ይችላል። እዚህ ጋር ደግሞ ማቡካበትን ውሃ አዘጋጅቻለሁ። በመጀመሪያ እዚህ ጋር ያዘጋጀነውን ነጭ ጤፍ ወደ ድስታችን እንጨምራለን። እንደዚህ ጨምረናል። ለመቀጠል የምናቦካበትን ውሃ እንደዚህ እንጨምራለን። ከዛ ምን እናደርጋለን መሰላችሁ? እናቦካዋለን ማለት ነው። መጀመሪያ የምናደርገው እንደዚህ በምናቦካበት ውሃ እየጨመረን በደንብ እንደዚህ እናቦካለን። ትንሽ ውሃ ስላነሰው እጨምርበታለሁ እኔ በደንብ ውሃ። በነገራችን ላይ እናንተ ከፈለጋችሁ በእጅም ማብካት ስላላችሁ፣ እኔ እርሾ የሌለው ቡኮ ነው ማቦካው። ምክንያቱም አንዳንዴ የማይፈለግበት ሁኔታ ይኖራል፣ ወይም እንደ የጤንነታችን ሁኔታ እርሾ ያለው ወይ አፍለኛ የምንመገብ ሰዎች ስለምንኖር እኔ የሌለ ነው ማቦካው። እንደ ፍላጎታችሁ ከሆነ ግን መጨመር ስላላችሁ ትንሽ ውሃ ልጨምርበት ስላነሳ እንደምትመለከቱት እንደዚህ በቆንጆ ሁኔታ ቦክቶልናል፣ አብክተን ጨርሰናል። ስለዚህ በአፍለኛ መጠቀም የምትፈልጉ ሰዎች ለምትፈልጉት ቢያንስ 12 ሰዓት ያክል ከቆያችሁ በኋላ መጠቀም ትችላላችሁ። አይ በደንብ ይብካልን የምትሉ ሰዎች ደግሞ ካላችሁ ቢያንስ 2 ቀን ቡኮ ከቆየ በኋላ ለመጋገር ዝግጁ ይሆናል ማለት ነው። እኔ ግን 2 ቀን ስለማቆየው ከ2 ቀን በኋላ ደግሞ የሚኖረውን በጋራ አብረን እንመለከታለን። እሺ ውድ የሊማት ኪችን ወይም ኩሽና ተከታታዮች፣ ትላንትና ማለትም ከ24 ሰዓት በፊት ያቦካ ነው የጤፍ ቡኮ በዚህ መልኩ እንደዚህ ኩፍ ብሎልናል። አሁን በቀጣይ የምናደርገው ምንድን ነው? እንጀራ ለመጋገር የሚጠቅመን አብሲት እንጥላለን። አብሲቱን ይህንን ወፈር ያለውን ሊጥ በዚህ መልኩ ወፈር ያለ ስለሆነ ትንሽ ውሃ ጨምረን እናቀጥ ነው እና ስቶቫችን ላይ ውሃ ጥደን አብሲት እንጥላለን ማለት ነው። ወደ አብሲት ዝግጅት እንሂድ። እዚህ ጋ እንደምትመለከቱት እኔ ለአብሲት መጣጃ የሚሆን ውሃ እንደዚህ አዘጋጅቻለሁ። ቢያንስ 1 ብርጭቆ ነው የምታክለው፣ 1 ብርጭቆ ውሃ ማለት ነው። ስለዚህ ለ1 ኪሎ ግራም ጤፍ 1 ብርጭቆ ያክል ውሃ እናዘጋጃለን እዚህ ጋ። ስለዚህ እዚህ ያቦካ ነው እህል ላይ እንደዚህ ውሃ ጨምረን እህዱን እንደማልጠን እንሞክራለን። እንደዚህ እኔ በጭልፋ እያቀጠንኩት እገኛለሁ።
ማለት ነው እንደምትመለከቱት አያችሁት። በመቀጠል እንደዚህ አይነት እኔ መቅጃ አዘጋጅቼ ይጤን እንደዚህ ቀነስ አረግና አብሲት ላይ መጨመረው ማለት ነው ወስታለሁ። ጋር እንደምትመለከቱት እንደዚህ አብሲቷ የተፈለቀለቀ ይገኛል። ስለዚህ ላብስ ሊሆን ሊክ እንደዚህ ጨምራለሁ እንዳይጓጉል እንደዚህ በማማስያ ትልብለን ማማስለዋለን። ጋችን ሳር መጓጉል ስለሌለበት ማለት ነው። እንዳትት እንትን ተከተከልኝ ይገኛል። አንድ ኪሎ ግራም ጤፍ በአማካኝ ከስድስት እስከ ሰባት እንጀራ ይወጣዋል። እንደምትመለከቱት በዚህ መልኩ አብሲታችን በስሏል። አሁን እናወርደዋለን። አብሲቱን ካወረድነው በኋላ አንዳንድ ሰዎች ቶሎ እንዲቀዘቅዝላቸው ውሃ ይጨምራሉ። ምክንያቱም ይቸኩሉ ከሆነ ቶሎ አቀዝቅዘው ወደ ጋገራ ለመግባት ማለት ነው። አንዳንድ ሰው ደግሞ በራሱ ጊዜ እንዲቀዘቅዝለት የሚያደርጋለ። እኔ ግን ስለምቸኩል ያው ሌላ ስራ ስላለብኝ ውሃ ትንሽ ጨምሬ እንዲቀዘቅዝ አድርገዋለሁ። ውሃውን እናቀዘቅዘኝ እንደዚህ ጨምሬያለሁ፣ አማስለዋለሁ። አሁን ቢያንስ ሙቀቱ ትንሽ ስለሚቀንስ ይቀዘቅዝልኛል። ከቀዘቀዘ በኋላ ደግሞ እንዴት ወደ መጨመር ሂደት እንደምንሄድ አብረን እንከታተላለን። እስከዛ መልካም ቆይታ ይሁንላችሁ። እሺ፣ ውድ የሌማት ኪችን ተከታታዮች እንደምትመለከቱት አብሲቱ ቀዝቅዞልኛል። ስለዚህ ወደ ሊጤ እንደዚህ ጨምረዋለሁ። እንደዚህ ጨምሬ አዋህደዋለሁ። እንደዚህ ሊጣችን ከአብሲቱ ጋር እንዲዋሃድ እንደዚህ በደንብ እናማስለውና ኩፍ እንዲልልን እንጠብቃለን። ምክንያቱም ኩፍ ካላለ እንጀራው አያምርም። ይህ 1 ኪሎ ግራም ነጭ ጤፍ፣ ቆንጆ ማኛ ብለን የምንጠራው ጤፍ ነው። እንደዚህ አዘጋጅቼዋለሁ። ስለዚህ ኩፍ ካለ በኋላ ደግሞ ለመጋገር ዝግጁ ስንሆን ኩፍ አድርገን ተመልሰን እንገናኛለን። እስከዛው መልካም ቆይታ ይሁንላችሁ። እንደምትመለከቱት ሊጣችን አሁን ለመጋገር ዝግጁ ሆኗል። ካናቱ አረፋ ይታየናል። ያ ማለት ደግሞ በደንብ ካብሲቱ ጋር ተዋህዶ ኩፍ ብሏል ማለት ነው። ስለዚህ ለመጋገር አሁን ዝግጁ ነን። ሚጣራችንን እናበራና ወደ መጋገር እንሄዳለን። ያው መጀመሪያ እንጀራ ከመጋገራችን በፊት ጸጉራችን በትክክል መሸፈኑን ማረጋገጥ አለብን። ስለዚህ ሚጣራችንን እናበራለን። እዚህ ጋር የመጋገርበትን ምጣድ አብርቻለሁ፣ እየሰማልኝ ይገኛል። ስለዚህ መጀመሪያ የማደርገው ምንድነው አስሰዋለሁ በማሰሻ በደንብ አርጌ፣ ምክንያቱም እንዳይዝብኝ ይረዳኛል ማለት ነው ላስሰው። ስለዚህ በማዞሪያችን ላይ እንደዚህ ሊጡን እንቀዳለን። የምጣዱ መሃል ላይ በት የምንጋግረው ነው። ምክንያቱም ይህ እንጎቻ የሚጠቅመው ምንድን ነው ምጣዳችን ሰምቷል ወይስ አልሰማም የሚለውን እንጀራ ሲጀራችን መጀመሪያ የሚደረገው እንጎቻ ይባላል የሚለውን ቆንጆ የምጣዱ መሀል ላይ ያረጋግጥና ማለት ነው የምንጋግረው ነው። ማለት እንደዚህ ከጋገርን በኋላ የእንጀራችን ሁኔታ አይተን ነው ቀጣ ያለንን። ምክንያቱም ይህ እንጎቻ የሚጠቅመው ምንድን ነው በአይን እያወጣ ይገኛል ምጣዳችን ወይስ አልሰማም የሚለውን እንደሰማ ይታየኛል ደግሞ በደንብ አይን እያወጣ ነው አይደል ቆንጆ መሆኑን አለመሆኑን ያረጋግጥናል ማለት ነው። የምጣዱ ግማሽ ላይ እንደዚህ ከጋገርን በኋላ የእንጀራችን ሁኔታ አይተን ነው ቀጣ ያለንን ሊጥ የምንጋግረው። እዚህ ጋር እንደምትመለከቱ በደንብ አይን እያወጣ ይገኛል። ምጣሬም በትክክል እንደሰማ ይታየኛል። ከድነዋለሁ እንዲበስል በደንብ አድርገው እንፋሎት እንዳይወጣ።
درسوال انجراتشن تزي لماوچا يازگاجو سفيد الله بسو اندزي ادرگا اولتچاچن جست ياسگبان تزي حساب ادرگونا موطرات انشلالن